ጤና ይስጥልን የኢትዮ ታይምስ ቤተሰቦች፣ እንዴት አላችሁ? ለእናንተ ይሆናሉ ያልናቸውን መረጃዎች አጠናቅረን ይዘን ቀርበናል። ከመረጃዎቻችን መካከል አርዕስተ ዜናዎቹን እናስቀድም። የተጋመድን ማህበረሰቦች ከሆነ ያን ገመድ የምንቆርጥ እና አሁን የተፈጠረ ችግር ላይ ነዳጅ የነሰነስነ እንዳይጠፋ የምናደርግ መሆን የለብን። ይህ ቪዲዮ አሚኮ የተሰኘው ሚዲያ ከጥቂት ሰዓታት በፊት ያጋራው ነው። በአሁኑ ወቅት የአማራ ሕዝብ ከብዙ አካባቢዎች በተጋረጠበት የማንነት ጥቃት ሳቢያ ስጋት ውስጥ እንደሚገኝ ይታወቃል። ሰሞኑን ደግሞ በክልሉ ሰሜን ሸዋ ዞን አካባቢዎች ጥቃት ተፈጽሞ በርካታ ንጹሐን ቀያቸውን ጥለው ለመሰደድ ተገደዋል። በዚህ ወቅት ታዲያ በክልሉ መንግስት የሚመራው የአማራ ሚዲያ ኮርፖሬሽን ከሶስት ሳምንት በፊት ርዕሰ መስተዳድሩ የተናገሯቸውን ንግግሮች ቆራርጦ በማሰናዳት በይፋዊ የፌስቡክ ገጹ ላይ ለጥፎታል። በዚህ ቪዲዮ ላይ ዶክተር ይልቃል ከፋለ ከተናገሯቸው ንግግሮች ውስጥ የተጋመደን ማህበረሰብ ከሆንን ያንን ገመድ የምንቆርጥና አሁን የተፈጠረው ችግር ላይ ነዳጅ እየነሰነሰን እንዳይጠፋ የምናደርግ መሆን የለብንም የሚል ይገኝበታል። እነዚህንና ሌሎች በርዕሰ መስተዳድሩ የተነገሩና አሚኮ በድጋሚ ያሰራጨውን ቪዲዮ የምንመለከት ይሆናል። የተለያዩ የማህበራዊ ሚዲያው ገጾች ላይ ወደድንም ጠላንም ከአማራ ጋር ጎረቤት ሆነን አብረን እንኖራለን ሲሉ አቶ ጌታቸው ረዳ ተናግረዋል የሚሉ መረጃዎች ተስተውለዋል። ከዚህ ቀደም በአማራ ላይ ሂሳብ እናወራርዳለን ሲሉ የዛቱትና በአማራ ሕዝብ ላይ ውድመት ያደረሰው የወራሪው የህወሓት ቃል አቀባይ ጌታቸው ረዳ ተናገሩት በሚል የተሰራጨው መረጃ ተከትሎ ታዲያ ጠንከር ያለ የተቃውሞ መልእክት ተሰምቷል። ይህ ተቃውሞ የአማራ ጉዳይ ያገባናል የምትሉ ፌስቡከኞች የነ ጌታቸው ረዳ መሳለቂያ አትሁኑ የሚል ይዘት ያለው ነው። በተጨማሪም በርካታ ወሳኝ ነጥቦች የተነሱበት ተቃውሞ ነው። በዝርዝር የምንዳሰው ጉዳይ ነው። የዩክሬን ኤምባሲ ለሩሲያ ሊዋጉ እየተመለመሉ ነው ባላቸው ኢትዮጵያውያን ጉዳይ ክስ እያሰማ ነው። ኤምባሲው ባሰማው ስሞታ ከሰሞኑ አንድ የሩሲያን ወታደራዊ የደንብ ልብስ የለበሰ ሰው አዲስ አበባ ገብቷል፣ ሩሲያ ኢትዮጵያውያን ወጣቶችን ለጦርነት እየመለመለች ነው ሲል ወንጅሏል። ዝርዝር አለን። ውድ የኢትዮ ታይምስ ቤተሰቦች፣ እነዚህንና ሌሎችም በዝርዝር የምንመለከታቸውን ጉዳዮች አካተናል። እናንተም እስከ መጨረሻው አብራችሁ እንድትሆኑ በአክብሮት እንጠይቃለን። ወደ ዝርዝሮቹ እንለፍ። ይህ ኢትዮ ታይምስ ነው። በእነ ጌታቸው አሰፋ የክስ መዝገብ ተካተው ከሶስት ዓመት በላይ በእስር ላይ የነበሩ ግለሰቦች ከእስር እንዲፈቱ ታዘዘ። የቀድሞው የደህንነት ቢሮ ዳይሬክተር በነበሩት ጌታቸው አሰፋ የክስ መዝገብ ተካተው ከሶስት ዓመት በላይ በእስር ላይ የነበሩ ግለሰቦች ከእስር እንዲፈቱ የፌዴራል ከፍተኛ ፍርድ ቤት አንደኛ የሙስና ጉዳዮች ወንጀል ችሎት ትዕዛዝ አስተላልፏል። አዲሱ በዳሳ፣ ሳሙኤል ጊዳሳ እና ደርሶ አየነው የተባሉ ተከሳሾች በትላንትናው ዕለት በፍርድ ቤት ከተወሰነባቸው የቅጣት ውሳኔ በላይ በእስር ማሳለፋቸው ወይንም የእስር ጊዜያቸውን በማጠናቀቃቸው በሚል ነው ከእስር እንዲፈቱ የታዘዘው። በሰብአዊ መብት ጥሰት ወንጀል ከተከሰሱት በነ ጌታቸው አሰፋ የክስ መዝገብ ተካቶ የነበሩት እነዚሁ ታሳሪዎች ከጥቅምት ወር 2011 ዓ.ም ጀምሮ በእስር ላይ ሆነው ጉዳያቸውን ሲከታተሉ ቆይተዋል። እነዚሁ ሶስቱ ተከሳሾች በየካቲት 25 ቀን 2014 በነበረ የችሎት ቀጠሮ ባልሰራንበት ወንጀል 4 ዓመት ታስረናል፣ የተፋጠነ ፍትህ ለማግኘት እንድንችል የመከላከያ ማስረጃ ማቅረብ አንፈልግም በማለት ጉዳያቸው ተነጥሎ ፍርድ እንዲሰጣቸው ጠይቀው እንደነበርም ይታወሳል። በተለይም 24ኛ ተከሳሽ ደርሶ አየነው ያለ ጥፋቱ 4 ዓመት መታሰሩን ጠቅሶ በእያንዳንዷ ቀናት ቤተሰቦቹ ከቀለብ ጀምሮ መቸገራቸውንም አስረድቶ ነበር። ፍርድ ቤቱ የፈለገውን ፍርድ ይፍረድብንና እንረፍ ሲሉ የተፋጠነ ፍትህ እንዲያገኙ እንደሚፈልጉ መግለጻቸው ይታወሳል። በዚሁም የካቲት 25 ቀን 17ኛና 18ኛ ተከሳሽ የነበሩት አዲሱና ሳሙኤል የቅጣት ማቅለያ አስተያየት አያይዘው በጽሁፍ አቅርበው ነበር። ፍርድ ቤቱም ከክስ መዝገቡን የሶስቱን ተከሳሾች ጉዳይ ነጥሎ መርምሯል። በዚህም ተከሳሾቹ የቤተሰብ አስተዳዳሪ መሆናቸውና ለሀገር ልማት አድርገዋል የተባለውን አስተዋጽኦ አክለው ያቀረቡትን 5 የቅጣት ማቅለያ ፍርድ ቤቱ ይዞላቸዋል። በዚህም መሰረት ፍርድ ቤቱ በዋለው የችሎት ቀጠሮ እንዲከላከሉ በተባሉበት አንቀጽ አዲሱ በዳሳና ሳሙኤል ጊዳሳን እያንዳንዳቸውን የሶስት ዓመት እስራትና የ3500 ብር የገንዘብ ቅጣት ውሳኔ የሰጠ ሲሆን 24ኛ ተከሳሽ ደርሶ አየነውን በተመለከተ ደግሞ በ2 ዓመት እስራትና በ1000 ብር የገንዘብ ቅጣት ውሳኔ አስተላልፏል። ስለሆነም አዲሱ በዳሳና ደርሶ አየነው ከታሰሩበት ከጥቅምት ወር 2011 ጀምሮ ታሳቢ ሲደረግ ከቅጣቱ በላይ በመታሰራቸውና የእስር ጊዜያቸውን በማጠናቀቃቸው ከትላንት ጀምሮ ከእስር እንዲፈቱ ትዕዛዝ መሰጠቱን የችሎት ጉዳዮች ዘጋቢዋ ጋዜጠኛ ታሪክ አዶኛ ዘግባለች። ሳሙኤል ጊዳሳን በተመለከተም እስካሁን የታሰረበት ጊዜ በመዝገቡ ላይ ያልተካተተ ቢሆንም የታሰረበት የጊዜ መጠን ተጣርቶ በተመሳሳይ ከእስር የሚፈታ ይሆናል ተብሏል።
የዩክሬን ኤምባሲ ሩሲያ ኢትዮጵያውያንን ለመመልመል ጥረት እያደረገች ነው አለ። በአዲስ አበባ የሚገኙት የሩሲያና የዩክሬን ኤምባሲዎች ተቃራኒ ሐሳብ እየሰጡ ነው። ሩሲያ ከዩክሬን ጋር በማካሄድ ላይ ባለችው ጦርነት ኢትዮጵያውያንን ከጎኗ ለማሰለፍ ጥረት እያደረገች ነው ሲል በኢትዮጵያ የዩክሬን ኤምባሲ ወቀሳ አቅርቧል። ኤምባሲው ሩሲያ ኢትዮጵያውያን ወጣቶችን እየመለመለች ነው ሲል መናገሩን አላይን አማርኛ ዘግቧል። ከሰሞኑ በአዲስ አበባ በሚገኘው የሩሲያ ኤምባሲ መግቢያ በር ላይ በርካታ ኢትዮጵያውያን ተሰልፈው መታየታቸው ሲያነጋግር ነበር። ኢትዮጵያውያኑ ከሩሲያ ጎን ተሰልፈው በጦርነቱ ለመሳተፍ ለመመዝገብ የተሰለፉና ወረፋ የሚጠብቁ ናቸው የሚሉ መረጃዎች በተለያዩ የማህበረሰብ ትስስር ገጾች ሲዘዋወሩም ነበር። ነገር ግን ስለ ጉዳዩ የተጠየቁት የሩሲያ ኤምባሲ ፕሬስ አታሼ ማሪያ ቸርኑኪና ሩሲያ ለዩክሬን ጦርነት ኢትዮጵያውያንን ለመቅጠር ማስታወቂያ አላወጣችም፣ በማህበራዊ ሚዲያዎች እየተሰራጨ ያለው ሐሰተኛ መረጃ ነው ሲሉም ትላንትና ሰኞ ማስተባበላቸው ይታወሳል። በኢትዮጵያ የዩክሬን ኤምባሲ ግን በማስተባበያው አያምንም። በተለያዩ የማህበራዊ ትስስር ገጾች እየተሰራጨ ያለው መረጃ ሐሰተኛ ነው መባሉ በራሱ ውሸት ነው ሲል ነው ኤምባሲው የገለጸው። ሩሲያ አሁን ላይ ከኢትዮጵያ ወጣቶችን ለመመልመል ሙከራ እያደረገች ትገኛለችም ብሏል ኤምባሲው። የኤምባሲው የሚሽን ኃላፊ አሌክሳንደር ከሰሞኑ አንድ የሩሲያን ወታደራዊ የደንብ ልብስ ወይንም ዩኒፎርም የለበሰ ሰው አዲስ አበባ ገብቷል ሲሉ ተናግረዋል። የሰውየው መግባት ከጉዳዩ ጋር ምን እንደሚያገናኘው ለቀረበላቸው ጥያቄ ዩኒፎርም የለበሰው ወታደር መቼም በግ ጠባቂ አይደለም ወታደር እንጂ ሲሉ መልሰዋል። ሩሲያ 70% የሚሆነው ጦሯ አልዋጋም ስላላት ኢትዮጵያውያንን ለመመልመል ጥረት እያደረገች ቢሆንም ኢትዮጵያውያን ግን ፈቃደኛ አልሆኑላትም ሲሉም ነው አሌክሳንደር የተናገሩት። ኢትዮጵያውያን አዲስ አበባ ወደሚገኘው የሩሲያ ኤምባሲ ሄዱት ለመልመላ ሳይሆን ለሩሲያ ያላቸውን አጋርነት ለማሳየት ነው በሚል የሩሲያ ኤምባሲ ቢያስተባብልም በአዲስ አበባ የዩክሬን ኤምባሲ ግን ሞስኮ ምልመላ ለማድረግ እየሞከረች ነው ብሏል። ሩሲያ የተለያዩ መደለያዎችን እሰጣለሁ በማለት ኢትዮጵያውያንን ለመመልመል ጥረት እያደረገች ትገኛለች፣ ይህንንም ሰምቻለሁ ሲሉ የሩሲያ ኤምባሲ የሚሽን ኃላፊው ገልጸዋል። የሩሲያ ኤምባሲ በበኩሉ ሞስኮ ከኪየቭ ጋር እያደረገችው ባለው ጦርነት በርካታ ኢትዮጵያውያን በኢሜይልና በአካል ከሩሲያ ጎን መሆናቸውን እያሳወቁን ነው፣ ለዚህም እናመሰግናለን ማለቱ አይዘነጋም። ኢትዮጵያውያን ይህንን እያደረጉ ያለው ረዥምና ታሪካዊ በሆነው የኢትዮጵያና ሩሲያ ወዳጅነት ላይ ስለሚተማመኑ ሲል ኤምባሲው ገልጿል። ኤምባሲው በይፋዊ የፌስቡክ ገጹ የጠቅላይ ሚኒስትር አብይ አህመድንና የውጭ ጉዳይ ሚኒስትርን ይፋዊ ገጾች በመጥቀስ እወቁት በሚመስል መልኩ ስለ ሁኔታው ጽፏል። አዲስ አበባ የሚገኙት የሩሲያና የዩክሬን ኤምባሲዎች የሰጧቸውን አስተያየት ተከትሎ የኢትዮጵያ የውጭ ጉዳይ ሚኒስትር የስራ ኃላፊዎችን አላይን አማርኛ ለማነጋገር ያደረግኩት ጥረት አልተሳካም ሲል ዘግቧል። ምንም እንኳን ሩሲያ ለምልመላ ማስታወቂያ አላወጣሁም በሚል በማህበራዊ ትስስር ገጾች የሚሰራጨውን መረጃ ብታስተባብልም ዛሬም ሰዎች በተለይም ዶክመንት የያዙ ወጣቶች በኤምባሲው በር ላይ ተሰልፈው ነበር ሲል ቢቢሲ አስነብቧል። ኤምባሲው በር ላይ ተሰልፎ የነበረ አንድ ወጣት በጥሩ ደሞዝ በወታደርነት ወይንም በተገኘው ስራ ለመቀጠር እንደመጣ ተናግሮ ሩሲያን እወዳታለሁ ብሏል ተብሏል። ስለ ጉዳዩ ግን በኢትዮጵያ በኩል እስካሁን የተባለ ነገር የለም። ከሩሲያና ዩክሬን ጦርነት ጋር በተያያዘ ሌላ ዜና ደግሞ ተመድ በዩክሬን አስቸኳይ ተኩስ አቁም እንዲደረግ ጥሪ አቅርቧል። የተባበሩት መንግስታት ድርጅት በዩክሬን አስቸኳይ ተኩስ አቁም ይደረግ ሲል ነው ጥሪ ያቀረበው። የተመድ ዋና ጸሐፊ አንቶኒዮ ጉቴሬዝ በዩክሬን አስቸኳይ የተኩስ አቁም ተደርጎ የሰብአዊ እርዳታ እንዲደርስና ሰላማዊ ሰዎች እንዲተላለፉ ሲሉ ጥሪ ማቅረባቸው ተዘግቧል። በተለያዩ የማህበራዊ ትስስር ገጾች ላይ ወደድንም ጠላንም ከአማራ ጋር ጎረቤት ሆነን አብረን እንኖራለን ሲሉ አቶ ጌታቸው ረዳ ተናገሩ የሚሉ መረጃዎች ተስተውሏል። በአሸባሪነት የተፈረጀውና በአማራና በአፋር ክልሎች ላይ ወረራ ፈጽሞ በርካታ ውድመቶችን እንዲሁም የሰው ነፍስ ያጠፋው የህወሓት ቃል አቀባይ አቶ ጌታቸው ረዳ ወደድንም ጠላንም ከአማራ ጋር ጎረቤት ሆነን አብረን እንኖራለን ብለዋል እየተባለ ነው። ይህንኑ አቶ ጌታቸው ረዳ አሉት የተባለውን ሀሳብ የአረና ፓርቲ ሊቀመንበሩ አቶ አብርሃ ደስታ በማህበራዊ ትስስር ገጻቸው ላይ አጋርተውታል። አቶ አብርሃ ደስታ በይፋዊ የፌስቡክ ገጻቸው ላይ ወደድንም ጠላንም ከአማራ ጋር ጎረቤት ሆነን አብረን እንኖራለን የሚለውን የአቶ ጌታቸው ረዳን ሐሳብ ካጋሩ በኋላ አቶ ጌታቸው ያሉት ትክክል ነው ብለዋል። ምንም ቢሆን ከሁሉም ጎረቤቶቻችን ጋር አብረን እንኖራለን ሲሉ አቶ አብርሃ ደስታ ገልጸዋል። ነገር ግን ይህ አቶ ጌታቸው ረዳ ተናገሩት የተባለውን ሐሳብ በተመለከተ አንዳንድ ተቃውሞዎችም ተሰምተዋል። የማንንም ርካሽና የውሸት አጀንዳ እያመጣችሁ አትትፉብን ያለው የማህበረሰብ አንቂው ጌታቸው ሽፈራው ነው።
እነጌታቸው ረዳ አማራን ስለማጥፋት እንጂ ስለ ጉርብትና አያስቡም ሲል አክቲቪስቱ ጌታቸው ሽፈራው በማህበራዊ ትስስር ገጹ ላይ አስነብቧል። የጌታቸው ሽፈራውን ጽሑፍ እንደሚከተለው እንደወረደና አንብብላችሁ። ጌታቸው ረዳና ጓደኞቹ ቀን ከሌት የሚያስቡት አማራን ስለማጥፋት ነው። አማራን የሚያጠፉት፣ የሚወሩት፣ የሚዘርፉት፣ የሚጨፈጭፉት እንጂ ጎረቤት ነው ብለው አስበው አያውቁም። ይህንንም በተግባር አሳይተዋል። አማራ ጎረቤት ነው ብለው አልተውትም። የመጀመሪያውን ወረራ ያደረጉት አማራ ላይ ነው። የመጨረሻው ወረራ ቢኖር ማድረግ የሚፈልጉት አማራ ላይ ነው። የዝንተ ዓለም ጠላታችን ነው ያሉት አማራን ነው። አማራ የትግሬ ጎረቤት ብቻ አይደለም። የትግሬ ተራራ ገጦ አንበጣ ተሻምቶት ሲሰደድ አብልቶ አስጠግቶት ሀብት እንዲይዝ ያደረገው ሕዝብ ነው። አማራ የትግሬን ተፈናቃይ ሲቀበል የኖረ ሕዝብ ነው። የደሴ ሕዝብ ይመስክር፣ የጎንደር ሕዝብ፣ የባህር ዳር ሕዝብ፣ በአጠቃላይ የአማራ ሕዝብ ይመስክር። ቆራሊዮ እየሰበሰበ የተጠጋን ሰላይ ሳይቀር በየዋህነት ተዉት ሰርቶ አዳሪ ነው እያለ ዘመዶቹን ጥሎ የመጣን ትግሬ እናትና አባት ሆኖ ያቋቋመው አማራ ነው። የዚህን ህዝብ ውለታ ግን አያውቁም። ውለታውን እንደ ጅልነት ይቆጥሩታል። የትህነግ ሰዎች ከጓዳው ሆነው ክፉ እያሰቡ ሲያስበሉት ኖረዋል። የትግሬ ወራሪ የአማራን አርሶ አደር ከብቶች በየመንገዱ ሲገድል፣ ሕፃናቱን ሲደፍር፣ መነኮሳቱን ሲጨፈጭፍ፣ ሴቶቹ ማህፀን ላይ ባዕድ ነገር ሲጨምር፣ ወንዶቹን ሲያኮላሽ ጎረቤቴ ነው ብሎ አይደለም ጠላቴ ብሎ እንጂ። ከአማራ ሱዳን ይቀርበኛል ሲል ነው ይህ ወራሪ ቡድን የከረመው። በእርግጠኝነት ለነጌታቸው ረዳ ከሱዳን የተሻለ ግብጽ ታግዛቸዋለች። ለነጌታቸው ከአማራ ይልቅ ግብጽ ይቀርባቸዋል። አሜሪካም እየረዳቻቸው ነው። አውሮፓ እያገዛቸው ነው። እነጌታቸው ከአማራ ይልቅ አውሮፓው ይቀርበናል ይላሉ። በዓለም ላይ የትግሬ ወራሪ ጠላት ብሎ አንደኛ ደረጃ ላይ ያስቀመጠው አማራን ነው። በማኒፌስቶ ስሙን ደጋግሞ ጠርቶ ያውም እየሰደበ ጠላት ያደረገው አማራን ነው። በዘፈን ሲሰድበው የኖረው አማራን ነው። ከወራት በፊት ከፋብሪካ እስከ ዩኒቨርሲቲ፣ ከሱቅ እስከ ሆስፒታል፣ ከማሽን እስከ ማረሻ የወደመው የአማራን ነው። አማራ ከሚጠቀምበት አመድ ይሁን ብለው ወስነው የፈጸሙትን እናውቃለን። ከአማራ ጋር በጉርብትና መኖር አይፈልጉም። ከአማራ ጋር የግድ ከሆነ መኖር እንፈልጋለን የሚሉት ማንነቱን አጥፍተው ጨቁነው እግራቸው ስር አድርገውት ከባርነት በከፋ የበታችነት እየገዙት ብቻ ነው። ለነጌታቸውና ጓደኞቹ አማራ ጊዜ ጠብቀው ከየትኛውም ኃይል ጋር አብረው የሚያጠፉት እንጂ ጎረቤታቸው አይደለም። አማራ አጉርሷቸው እጁን የሚቆርጡት፣ አልቅሶላቸው አይኑን የሚያፈሱት፣ ጸልዮላቸው ክሩን ብቻ ሳይሆን አንገቱንም የሚሰግድበት ጉልበቱንም የሚቆርጡት የመጨረሻ ጠላት ብለው የፈረጁት ሕዝብ ነው። ሕፃን ሆነ አዋቂ፣ ቄስም ሆነ ለነሱ ልዩነት የለውም። እነ ጌታቸው ረዳ ወደድንም ጠላንም አማራን ሳናጠፋ አንኖርም እንጂ ከአማራ ጋር እንኖራለን ብለው አይቀሰቅሱም። የሆነች መድረክ ፈጥረው ሆን ብለው ለአጀንዳ ቢናገሩ እንኳን አስብቶ መግደያ ፕሮፓጋንዳ ከመሆን አያልፍም። የማንንም ርካሽ ያልተባለ ፕሮፓጋንዳ እያመጣችሁ አትትፉብን። ጌታቸው ረዳ ምንም ያላደረገ ንጹሐን አማራን ሂሳብ አወራርዳለሁ ሲል እንጂ አብሬው እኖራለሁ ሲል አናውቀውም። ጌታቸው ረዳ ወራሪ ጦር እየመራ ከዳስ ትምህርት ቤት ዘመናዊ የሆነውን የዋግ ሕፃናት መማሪያ ሲዘርፍ፣ የደብረ ዘቢጥ ሕፃናትን ሲደፍር፣ አማራን ሲያዘርፍ እንጂ ጎረቤቴ ነው ሲል አናውቀውም። በተለይ የአማራን ጉዳይ ይዘናል የምትሉ ፌስቡከኞች የማንንም ወያኔ የሐሰት አጀንዳ እየቀዳችሁ ማራባቱ ለነጌታቸው መሳለቂያ ከመሆን አያልፍም። ጌታቸውና ጓደኞቹ አማራን ስለማጥፋት እንጂ አብሮ ስለመኖር የሚያስቡ አይደሉም። ወደድክም ጠላህም ጠላት ብለው ፈርጀውሃል። እምነት፣ የኢኮኖሚ መደብ፣ ዕድሜ፣ ጾታ ሳይለዩ ሊጨርሱ ይፈልጋሉ። ጎረቤት ሆኖ መኖር እንደማይፈልጉ ግልጽ ነው። አይደለም ከዚሁ ደቡብ ሱዳንም ደቡብ አፍሪካም ሌላም ቦታ ብትሄድ እንኳ አማራ እስከሆንክ ድረስ እንድትጠፋ ይፈልጋሉ ሲል አቶ ጌታቸው ረዳ ከአማራ ጋር ጎረቤት ሆነን እንኖራለን በሚል ተናግረዋል ወይንም ሐሳባቸውን ገልጸዋል የተባለውን ሐሳብ የማኅበረሰብ አንቂው ጌታቸው ሽፈራው በተቃውሞ አዘል አስተያየቱ ወርፎታል። የተጋመድን ማህበረሰቦች ከሆነ ያን ገመድ የምንቆርጥ እና አሁን የተፈጠረ ችግር ላይ ነዳጅ የነሰነስነ እንዳይጠፋ የምናደርግ መሆን የለብን። ይህ ቪዲዮ አሚኮ የተሰኘው ሚዲያ ከጥቂት ሰዓታት በፊት ያጋራው ነው። በአማራ ክልል መንግስት የሚመራው የአማራ ሚዲያ ኮርፖሬሽን ከጥቂት ሰዓታት በፊት በይፋዊ የፌስቡክ ገጹ ላይ ርዕሰ መስተዳድሩ ይልቃል ከፋለ ከሶስት ሳምንት በፊት በክልሉ መደበኛ ጉባኤ ላይ ከተናገሯቸው ንግግሮች ውስጥ የተወሰኑትን ቆራርጦ በድጋሚ ለጥፎታል። ለቪዲዮውም የአማራ ሕዝብ ማህበራዊ እረፍት እንዲያገኝ እንሰራለን የሚል ርዕስ ሰጥቶታል።
በአሁኑ ወቅት የአማራ ህዝብ ከብዙ አካባቢዎች በተጋረጠበት የማንነት ጥቃት ሳቢያ ስጋት ውስጥ እንደሚገኝ ይታወቃል። ሰሞኑን ደግሞ በክልሉ ሰሜን ሸዋ ዞን ሸዋሮቢት ሞላሌ በመሳሰሉት አካባቢዎች ጥቃት ተፈጽሞ በርካታ ንጹሃን ቀያቸውን ጥለው ለመሰደድ ተገደዋል። ይህ ጥቃት የተፈጸመው ዶክተር አብይ አህመድና ሌሎች የኦሮሚያ ብልጽግና አመራሮች በአማራ ክልል የሰሜን ሸዋ ዞን አካባቢዎችን ከጎበኙ በኋላ ነው። ይህም በበርካቶች ዘንድ ከጥቃቱ በስተጀርባ የፌዴራል መንግስቱ አለበት የሚሉ አስተያየቶች እንዲሰጡ ያደረገ ሆኗል። ጥቃቱን የፈጸሙት አካላት የፌዴራል ፖሊስ የደንብ ልብስ የለበሱ ናቸው የሚሉ መረጃዎችም ተሰምተዋል። በቀጣይም ጽንፈኛ ታጣቂዎችን የፌዴራል ፖሊስና የመከላከያ ሰራዊቱን ልብስ በማልበስ በትንሣኤና በኢድ በዓላት ወቅት ሰሜን ሸዋን የማውደም እቅድ ተይዟል የሚሉ ማስጠንቀቂያዎችም እየተሰሙ ነው። እንደዚህ አይነት ጥቃቶችና የጥቃት ስጋቶች በአማራ ህዝብ ላይ በከፍተኛ ሁኔታ ባንዣበቡበት በዚህ ወቅት ታዲያ በክልሉ መንግስት የሚመራው የአማራ ሚዲያ ኮርፖሬሽን ከሶስት ሳምንት በፊት ርዕሰ መስተዳድሩ የተናገሯቸውን ንግግሮች ቆራርጦ በማሰናዳት በይፋዊ የፌስቡክ ገጹ ላይ ለጥፎታል። በዚህ ቪዲዮ ላይ ዶክተር ይልቃል ከፋለ ከተናገሯቸው ንግግሮች ውስጥ የተጋመደን ማህበረሰብ ከሆንን ያንን ገመድ የምንቆርጥና አሁን የተፈጠረው ችግር ላይ ነዳጅ እየነሰነስን እንዳይጠፋ የምናደርግ መሆን የለብንም የሚል ይገኝበታል። የተጋመድን ማህበረሰቦች ከሆነ ያን ገመድ የምንቆርጥ እና አሁን የተፈጠረ ችግር ላይ ነዳጅ እየነሰነስን እንዳይጠፋ የምናደርግ መሆን የለብን። በተጨማሪም ርዕሰ መስተዳድሩ ብዙ ጮሆናል፣ ነገር ግን ለአማራ ህዝብ ጠብ የሚል መፍትሄ አላገኘንም ያሉበትም ተካቷል። ብዙ ነው የጮህን፣ ብዙ ነው የተናገርን፣ ብዙ ነው የቀሰቀስን፣ ግን ለአማራ ህዝብ እስካሁን አንድ ጠብ የሚል መፍትሄ አላገኘንም። ዶክተር ይልቃል ከፋለ ከሶስት ሳምንት በፊት ባደረጉት ንግግር ጥፋቱን በማጮህ ህዝቡን እየለያየን እያስመታ ነው ያለነው እኛ ነን ሲሉም ተደምጠዋል። ጥፋቱ እኛ በማጮህ በማደናገር ነው ህዝቡን እየለያየነ እያስመታ ነው እያፈናቀለው ያለነ። እስቲ እስካሁን እንደዚህ ብለን በዚህ መንገድ ህዝባችን ተቦሳቅሎ ከደረሰ በኋላ እስቲ ሌላ ዘዴ መፍትሄው ምንድን ነው ብለን እስቲ እናየው። በሌላ በኩል ደግሞ ብሔር ተኮር ጥቃት የሚያደርሰውን በጋራ እንመክት ተብሏል ሲሉ የገለጹበት መልእክትም በዚሁ ቪዲዮ ላይ የአማራ ሚዲያ ኮርፖሬሽን አካቶታል። የህዝቦችን አንድነት የሚሸረሽር ብሔር ተኮር ጥቃት የሚያደርሰውን በጋራ እንመክት እንዋጋ ተብሏል እኮ። በዚህ መንገድ እየሰራን ነው። ይሄን አድንቀን መሄድ አለብን። ይሄን አድንቀን ችግሩን በጋራ እንድንፈታ ነው መዘጋጀት ያለብን።